ቦታውንም ወነቱ በጣም በደንብ ነው የተሰራው። በጣም ጥሩ ሆኖ ተሰርቷል። የተለያዩ ህዝባዊ በዓል፣ ሃይማኖታዊ በዓል፣ ሀገራዊ በዓሎች በሚከበሩበት ሰዓት ሱቆች አሉን። ውበቱን ለመጨመር ዛፎች አሉ። በተጨማሪ ደግሞ መጸዳጃዎች ከሁሉም በላይ ለንጽህናችን ወሳኝ የሆኑት መጸዳጃዎችና መታጠቢያ ቤቶች ይኖሩታል ማለት ነው። የአዲስ አበባ ከተማ ምክትል ከንቲባ አዳነች አበበና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመስቀል አደባባይ የደመራ በዓል ማክበሪያ ስፍራ ጎበኙ። በኮሮና ቫይረስ ወረርሽኝ የተጠቃው የዓለም ህዝብ ቁጥር ከ30 ሚሊዮን መብለጡ ተገለጸ። አዲስ ሚዲያ ኔትወርክ አዲስ ቴሌቪዥን ከዜናዎቹ ጋር ሰለሞን ጡ መልሳን ነኝ። ለምልክት ቋንቋው ደግሞ አማራ ያለው አብራችሁን ቆዩ። በኮቪድ-19 ወረርሽኝ ምክንያት ተራዝሞ የነበረው አገራዊ ምርጫ ቀድመ ሁኔታዎችን አሟልቶ ማካሄድ እንደሚቻል የጤና ሚኒስቴር ለህዝብ ተወካዮች ምክር ቤት ዛሬ ምክር ሐሳብ አቀረበ። የኢትዮጵያ ፌደራላዊ ዲሞክራሲያዊ ሪፐብሊክ የህዝብ ተወካዮች ምክር ቤት 5ኛ ዓመት የሥራ ዘመን 3ኛ አስቸኳይ ስብሰባውን እያካሄደ ይገኛል። የማስክ መጠቀምና በሌሎች በሽታዎችን የመከላከያ መንገዶች ዙሪያ የህብረተሰቡ ግንዛቤ መሻሻል፣ በቂ የመከላከያ ግብዓቶች መኖራቸውና ዘርፈ ብዙ ምላሽ የመስጠት አቅም ማደጉ፣ እንደዚሁም የሀገራትን ምርጫ ተሞክሮ በማየት የሚያስፈልጉ ሁኔታዎችን በማሟላት ሀገራዊ ምርጫውን ማካሄድ እንደሚቻል የጤና ሚኒስትር ዶክተር ሊያ ታደሰ ገልጸዋል። ከዚህ ቀደም ከነበሩት የምርጫ ሂደት በተለየ መልኩ ኮቪድ-19ን መከላከልን ከግምት ውስጥ በማስገባት የምርጫ ስነ ምግባር ደንብና የማስፈጸሚያ መመሪያዎችን በማዘጋጀትና በተዘጋጁ ዝርዝሮች መሰረት በበቂ ዝግጅት ወደ ተግባር መግባት እንደሚያስፈልግ ተናግረዋል። በዚህ ሂደት ውስጥ በአንዳንድ ቦታዎች ላይ የወረርሽኝ ስርጭት ከተከሰተ በተለይ ሁኔታ ማየት ሊያስፈልገው እንደሚችል ታሳቢ በማድረግ መዘጋጀት ያስፈልጋል ብለዋል። በሀገራችን ወረርሽኙን በተመለከተም ቀድሞ ከነበሩ ትንበያዎች አንጻር ከፍተኛ ለመሆኑ ኮቪድ-19 ረዘም ላለ ጊዜ አብሮን ሊቆይ መቻሉና በአንጻራዊ ምርጫው ሊካሄድ ከነበረበት ሁኔታ በሽታውን ለመከላከል በቂ መረጃ መኖሩ፣ ማስክ፣ ንጽህናና መራራቅ የመሳሰሉ በሽታውን ለመከላከል የሚረዱ ሳይንሳዊ መረጃዎች በከፍተኛ ደረጃ ስርጭቱን ለመከላከል እንደሚያግዙ መታወቁ ለምርጫው ምቹ ሁኔታ መፍጠር እንደሚችል አብራርቷል። በኮቪድ-19 ምክንያት የተለያዩ ሀገራት ምርጫን በከፊልም ሆነ ሙሉ ለሙሉ ያራዘሙ ሲሆን አንዳንድ ሀገራት ምርጫዎቻቸውን ቀድሞ በተያዘለት ጊዜ መሰረት አከናውነዋል። ያለም እንደዚሁም የተለያዩ የአፍሪካ ሀገራት ምርጫቸውን ወረርሽኙ ሳይስፋፋ ያደረጉ ሲሆን በርካታ ምርጫዎች ተራዝመዋል። ኢትዮጵያ የአየር ንብረት ለውጥ ለመዋጋት ያደረገች ያለው ጥረት ባለም አቀፉ ማህበረሰብ እውቅና ሊታገዝ እንደሚገባው የኤፍኤ ጠቅላይ ሚኒስትር ዶክተር አብይ አህመድ ተናገሩ። ጠቅላይ ሚኒስትሩ ዘ ግሪን ሪከቨር በተሰኘው መድረክ ላይ በነበራቸው ቆይታ የአየር ንብረት ለውጥ ዓለም ያለ ልዩነት ሊረባረብበት የሚገባ ጉዳይ ነው ብለዋል። የዚህ ዜና ዝርዝር እንደደረሰን የምናቀርብ ይሆናል። የአዲስ አበባ ከተማ ምክትል ከንቲባ አዳነች አበበና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ በመስቀል አደባባይ የደመራ በዓል ማክበሪያ ስፍራ ጎበኙ። ስፍራው በአሁኑ ወቅት ለደመራ በዓል ዝግጁ መሆን መቻሉ የተገለጸ ሲሆን በዓሉም በኮቪድ-19 ወረርሽኝ ምክንያት በአነስተኛ ቁጥር ሰዎች እንደሚከበርም ተጠቁሟል። አዲስ አለም ጥላሁን ተጨማሪ ዘገባ አላት። የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አበበና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስን ጨምሮ የቤተክርስቲያኑ አባቶች በተገኙበት የመስቀል አደባባይ ፕሮጀክትን ጎብኝተዋል። በጉብኝታቸውም በስፍራው የሚገኘውና የፊታችን መስከረም 16 ቀን የሚከበረው የመስቀል ደመራ በዓል የማክበሪያ ስፍራንም ጎብኝተዋል። ግንባታው ትልቅ ሀገራዊ ፋይዳ ያለው መሆኑን የተናገሩት የአዲስ አበባ ከተማ ምክትል ከንቲባ ወይዘሮ አዳነች አበበ የከተማውን ገጽታ በመገንባት ረገድም ትልቅ አስተዋጽኦ ያበረክታል ብለዋል። ይሄ የመስቀል አደባባይ ፕሮጀክት ትልቅ አገራዊ ፋይዳ ያለው ፕሮጀክት ነው። ፕሮጀክቱ እጅግ በጣም ዘመናዊ የሆነ ፓርኪንግ 1400
ተሽከርካሪዎችን ማቆም የሚችል ምድር ውስጥ የተሰራ የተሽከርካሪዎች ማቆሚያ ቦታ ያለው ነው። ወደ 2000 የሚሆኑ ዛፎች እዚያ አካባቢ ላይ እንዲኖሩን ይደረጋል። 100 ያህል ዛፎች የሚንቀሳቀሱ በዘመናዊ ሁኔታ የተሰሩ ዛፎች ናቸው። በተጨማሪ ከዚህ በፊት አገልግሎት ሲሰጥ የነበረው ደረጃው በነበረበት ሁኔታ ነው የሚመለሰውና የሚሰራው። አሁን ላይ ስፍራው የመስቀል ደመራ በዓልን ማክበር በሚያስችል መልኩ ተዘጋጅቶ ማየታቸውን የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማቲያስ ተናግረዋል። ቦታውንም እውነቱ በጣም በደንብ ነው የተሰራው። በጣም ጥሩ ሆኖ ተሰርቷል። በቤተክርስቲያናችን ስም ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ስም የሁሉም በዓል ስለሆነ ብሔራዊ በዓል ስለሆነ አገራዊ በዓል ስለሆነ ላችንም እንዳሳስበንበታልና ቦታውንም ባርከናል። በአሁኑ ወቅት ስፍራው ለደመራ በዓል ዝግጁ መሆን መቻሉን የተገለጸ ሲሆን በዓሉም በኮቪድ-19 ወረርሽኝ ምክንያት በአነስተኛ ቁጥር ሰዎች እንደሚከበርም ተገልጿል። በዓለ መስቀላችንን ለማክበር እየተዘጋጀን እንገኛለን። በዓለ መስቀሉንም የምናከብረው ያው እንደ ድሮው ሳይሆን በመጠኑ በዓሎቻችንን ስናከብር እንደቆየ ነው። በዚህ በኮሮና ምክንያት ስናከብር እንደቆየ ነው ሁሉ እንደ ድሮው ብዛቱን መጠኑን እንደ ተማላ ሳይሆን በመጠኑ ለበዓሉ እንዳይ እንትን የሚበቃውን ህዝብ ሰብስበን እናከብራለን። መስቀል በዓልም ህዝቡ ወጥቶ በአደባባይ የሚያከብርበት በዓል ነው ማለት አይደለም። ለመስቀል እዚህ ጋር እናዘጋጃለን ስንል መስቀልም እሬቻም ከፊታችን የሚጠብቁን በዓላት ናቸው። በዓላቶቹ ሀገራዊ ትልልቅ ፋይዳ አላቸው። ለቱሪዝምም ገጽታችንም ወደ ውጭ ሀገራትም የተመዘገቡበት በዩኒስኮ የተመዘገቡበት ሁኔታ ስላለ ጭምር እነኚህ በዓላቶች ስርዓታቸው መፈጸም አለበት። በሃይማኖት አባቶችና በአባ ገዳዎች ስርዓታቸው መፈጸም አለበት። እነሱ በሚወስኑት እቺ ቦታ ማስተናገድ በሚችለው የተወሰነ ቁጥር ሰው ብቻ ይዞ በዓሉን ባንድ በኩል እንዳይቀር ለማድረግ፣ በሌላ በኩል ደግሞ ህዝባችን በቴሌቪዥን በቀጥታ ነው የሚተላለፈው ከያለበት ሆኖ ሃይማኖት አባቶች በዓሉን በሚያከብሩበት ሰዓት በመከታተል የበዓሉ አካል ራሱን ማድረግ ይችላል ማለት ነው። የፕሮጀክቱ ግንባታ ከተጀመረ 3 ወራትም ቢያስቆጥርም በፍጥነት እየተከናወነ መሆኑን የተናገሩት ምክትል ከንቲባ ወይዘሮ አዳነች አቤቤ የግንባታው ፍጥነትም ለበዓል ቶሎ ለማድረስ ብቻ ሳይሆን እንደ ሀገር ፕሮጀክቶች በተቀመጠላቸው ጊዜ ለማጠናቀቅ መሆኑንም ተናግረዋል። እያጣደፍ ነው ያለው ለበዓል ብቻ አይደለም፣ በሀገራችን ፕሮጀክቱን ቶሎ ጀምሮ ቶሎ መጨረስ፣ በፍጥነት መጨረስ፣ በጥራት መጨረስ ልምድ መሆን አለበት። ሸገር ላይ ጀምረን እንጦጦ ላይ አድርገን አንድነት ፓርክ ላይ ሰርተን ምናቆመው ሳይሆን ኢትዮጵያውያን ፕሮጀክታችን በእንደዚህ አይነት ሁኔታ እንዲሄድ ለሀገርም ጭምር ይሄ ልምድ መስፋፋት ስላለበት ነው። ለታላቁ የኢትዮጵያ ዳሴ ግድብ የሚደረገው ህዝባዊ ተሳትፎ ተጠናክሮ ቀጥሏል። የግድቡ ግንባታ ከተጀመረበት ከ2003 ዓ.ም ጀምሮ ከተለያዩ የህብረተሰብ ክፍሎች ለግድቡ ከ1.1 ቢሊዮን ብር በላይ መሰብሰቡን የአዲስ አበባ ከተማ አስተዳደር የታላቁ ዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት አስታውቋል። ህሊና ዮሐንስ ዝርዝር አላት። የታላቁ ኢትዮጵያ ዳሴ ግድብ ግንባታው ከተጀመረ ጊዜ አንስቶ የግድቡ ባለቤቶች የሆኑት ኢትዮጵያውያን ከዝቅተኛ ገቢ አንስቶ በቦንድ ግዢና በተለያዩ መንገዶች ተሳትፏቸውን ሲያደርጉ እንደቆዩና አሁንም ይህ ተሳትፎ እየቀጠለ እንዳለ ይታወቃል። የአዲስ አበባ ከተማ አስተዳደር የታላቁ ኢትዮጵያ ዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽህፈት ቤት ኃላፊ አቶ ምስክር ነጋሽ እንዳሉትም ማህበረሰቡ አሁንም ተሳትፎ በሚበረታታ መልኩ እየቀጠለ ነው። በዚህም ከ2003 ዓ.ም ጀምሮ ከ1.1 ቢሊዮን ብር በላይ መሰብሰብ ተችሏል። ለምሳሌ አመራሩ ካሁን በፊት ከዛሬ 3-4 ወር በፊት በነበረው ስልጠና ቃል ገብቶ ነው የመጣው። የወር ደሞዙን በአመት ተከፍሎ የሚያልቅ እየተቆረጠ ነው ያለው አመራሩ። አብዛኛው ሰራተኞችም ያመራሩን ፈለግ በመከተል በጣም ደስ በሚል ሁኔታ ከደሞዛቸው ለህዳሴ ግድባችን በአመት ተከፍለው የሚያልቅ እየተቆረጠ ነው ያለው። የከፍተኛ መሐከለኛ ነዝቅተኛ የኢኮኖሚ አቅም ያላቸው የተለያዩ
መንግስታዊና መንግስታዊ ያልሆኑ ድርጅቶች የነዚህ አጠቃላይ ድጋፍ ጭምር በቀረበልን ሪፖርትና መረጃዎች የሚያሳዩት 1.1 ቢሊዮን ብር በላይ በባለፉት ጊዜ ድጋፍ ተደርጓል። በተለያዩ ክፍለ ከተሞች በሚደረጉ ቅስቀሳዎችም የሚሰበሰበውን ገንዘብም ከሙስና በጸዳ መልኩ ለግድቡ ግንባታ ገቢ ከማድረግ አንጻርም በየደረጃው ያሉ የግድቡ ህዝባዊ ተሳትፎ አመራርና ሰራተኞች ኃላፊነታቸውን በአግባቡ እንዲወጡም አቶ ምስክር አሳስበዋል። ቃል የተገባው ገንዘብ ደግሞ ሳይቆራረጥ ከብክነት በጸዳ መንገድ ከሙስና በጸዳ መንገድ በየደረጃው ያሉ የአመራር አካላት ቃል በተገባው ተነሳሽነት ልክ ወዲያውኑ ቃል የተገባው ገንዘብ ገቢ ሆኖ ቃል የተገባው ገንዘብና ሀብት ቃል በተገባው ልክ በወቅቱ ገቢ ሆኖ ለታለመለት አላማ እንዲውል የማድረግ በየደረጃው ያለ አመራር እና ማህበረሰብ አሁንም ተቀናጅቶ መስራት እንዳለበት ለማስተላለፍ እና ለማስገንዘብ እንወዳለን። ለግድቡ ሰፊ ተሳትፎ ያደረጉ ከሚገኙ አካላት መካከል የማህበረሰቡ ግማሽ አካል የሆኑት ሴቶች ተሳትፏቸው የላቀ መሆኑን ተናግሯል። ለዚህም ባለፈው አመት ውስጥ ብቻ ከ3 ሚሊዮን ብር በላይ ከሴቶች መሰብሰብ መቻሉን በአዲስ አበባ ከተማ ሴቶችና ህጻናት ጉዳይ ቢሮ ምክትል ቢሮ ኃላፊ ወይዘሮ ውዴት የሶ ተናግረዋል። በቅርቡ የህዳሴ ግድብ ዋንጫ በ10ም ክፍለ ከተማ የሄደ ባለበት አግባብ ላይ በስፋት ሴቶች ተሳትፈው በሐሳብ እየደገፉ ነው፣ በገንዘብ እየደገፉ ነው። እንደኛ በዘርፋችን ብቻ እስከ ወረዳ ባለው መዋቅር ወደ 1000 የሚሆን መድረክ በማዘጋጀት ኮቪድን መሰረት ባደረገ መልኩ ትንንሽ መድረኮችን በማዘጋጀት 3 ሚሊዮን 388 ሺህ ብር በላይ ቦንድ ሴቶቻችን እንዲገዙ አድርገናል። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ መጠናቀቅም ለመላው ኢትዮጵያውያን ከሚያበረክተው አስተዋጽኦ ባለፈም በብዙ መስክ ለሴቶች እጅጉን ጠቃሚ መሆኑንም ወይዘሮ ወዲ ያስረዳሉ። ሴቶች ቀጣይ የስራ እድል ተጠቃሚ ይሆናሉ፣ የኃይል ምንጭ ተጠቃሚ ይሆናሉ፣ ከእንጨት ሸከማ ይላቀቃሉ፣ ከስራ አጥነት ይላቀቃሉ። ይሄ ደግሞ ትርጉም ያለው ለውጥ ነው ለሴቶች ያለውና ዛሬም ብቻ ይሄን አድርገን እንተው ሳይሆን የህዳሴ ግድብ ተጠናቆ የመጨረሻው ምዕራፍ እስኪደርስ ድረስ ሴቶቻችን በሐሳብ ከመደገፍ በገንዘብ ከመደገፍ ጭምር ሰፊ ንቅናቄ ስራዎችን እንድንሰራ እድል የሚከፍትልን ነው የሚሆነው። በአዲስ አበባ ከተማ በተለያዩ ክፍለ ከተሞች የሚዟዟረው የግድቡ ዋንጫም ለህዝባዊ ተሳትፎ ማጠናከሪያ ሆኖ እያገለገለ እንደሚገኝም የጽህፈት ቤቱ መረጃ ያሳያል። ባለፉት 2 ወራትም ዋንጫው በአቃቂ ቃሊቲና በልደታ ክፍለ ከተሞች በነበረው ቆይታም ከ200 ሚሊዮን ብር በላይ ገቢ የተሰበሰበበት ሲሆን አሁን ላይም ዋንጫው በአራዳ ክፍለ ከተማ ይገኛል። ከአዲስ ሚዲያ ኔትወርክ አዲስ ቴሌቪዥን በቀጥታ የሚተላለፍላችሁ የሰዓቱ ዜናችን እንደቀጠለ ነው። ለ2013 ዓመተ ምህረት የትምህርት ዘመን የተማሪዎች ምዝገባ እያካሄደ መሆኑን የልደታ ክፍለ ከተማ አስታወቀ። ለትምህርት ዘመኑ አስፈላጊውን ቅድመ ዝግጅት ማጠናቀቁን የክፍለ ከተማው ትምህርት ጽህፈት ቤት አስታውቋል። የኮሮና ቫይረስ ወረርሽኝ ስርጭትን ለመከላከል አስፈላጊው ጥንቃቄ ተደርጎ ተማሪዎች ወደ ትምህርት ገበታቸው መመለስ እንዳለባቸው ወላጆች ተናግረዋል። ራውዳ ሸምሱ ዝርዝር አላት። በአዲስ አበባ ከተማ በመንግስት ትምህርት ቤቶች ለ2013 የትምህርት ዘመን ተማሪዎችን የመመዝገብ ሂደት እየተካሄደ ይገኛል። ምዝገባ እየተካሄደ ከሚገኝባቸው ትምህርት ቤቶች መካከልም ልደታ ክፍለ ከተማ የሚገኘው ካራማራ የመጀመሪያና ቅድመ መደበኛ ትምህርት ቤትም ለወራት በኮቪድ-19 ወረርሽኝ ምክንያት ከትምህርት ገበታ ርቀው የቆዩ ተማሪዎች በማለዳው ከወላጆቻቸው ጋር ወደ ቅጥር ግቢው የመጡ ሲሆን አሁን ላይ ትምህርት ለመጀመር መታሰቡ አስደስቶናል ይላሉ። እያጠናንም ቤተሰቦቻችንን እያገዝንም ቢሆን አሳልፈናል። ይከፈታል ብዬ ስለሰማው በጣም ደስ ብሎኛል። ከቤትም ቤተሰቦቻችን እንድንወጣ ይፈቅዱልንም። ግን ጊዜያችንን ብዙም ባናጠናም በተለያዩ ስሮች አሳልፈናል። ተጠንቅቀን አሁንም በስነስርዓት መማር አለብን። ሀገሪቱ ሰዎች በስነስርዓት ከተጠነቀቁ እኛም መከላከል ከቻልን መማር እንችላለን። ያው እንጠንቀቅ። ልጃቸውን ለማስመዝገብ መጥተው ያገኘናቸው ሻምበል ሞላው ላንተገላ በምዝገባ ወቅት እየተደረገ ያለው ጥንቃቄ መልካም ነው ብለዋል። ልጆች ትምህርት እንደሚጀምሩ ተስፋ አድርገን ነው አሁን እንግዲህ እያስመዘገብን ያለ ነው። በዝግጅት ላይ እንገኛለን። ዛሬ ደግሞ ምዝገባ ጀምረናል። እንደምታዩ ወላጆችም ተማሪዎችም ርቀታቸውን ጠብቀው ምዝገባው እየተካሄደ ይገኛል። በቀጣይ በመማር ማስተማር ሂደቱም ቫይረሱን ለመከላከል ጥንቃቄው ተጠናክሮ ሊቀጥል ይገባል ይላሉ ያነጋገርናቸው ወላጆች። ከትምህርት ቤቱም ከወላጆችም የሚጠበቀው ነገር ልጆችን መምከር አለብን። እንደ ድሮው እየተላፉ መጫወት መነካካት እንደሌለባቸው በተቻለ መጠን የዚህ የበሽታው ሁኔታ
እስኪታወቅ ድረስ የመጨረሻው ነገር እስኪታወቅ ድረስ ይሄንን እንመክራለን። በትምህርት ደረጃም መምራንም ይሄንኑ ይነግራሉ ያስገነዝባሉ ብለን ነው ተስፋም እናደርገው። ማክስን አርጎ አልኮል በኪሳቸው ይዞ ወጥተው እሱንና አድርጎ ከታተሉ ጦር መስለኝ። የካራማራ ቅድመ መደበኛና አንደኛ ደረጃ ትምህርት ቤት ርዕሰ መምህር እስማኤል ግርማ ትምህርት በተቋረጠበት ወቅት አስፈላጊው ቅድመ ዝግጅት ሲደረግ መቆየቱን ነግረውናል። ለመማር ማስተማሩም ምዝገባው እንደተጠናቀቀ ደግሞ መማር ማስተማሩ አስፈላጊ የሆኑ ግብአቶችን ኮሪው በተለይ አሁን የክፍል ዝግጅቶች ናቸው እንዳጋጣሚ ሆኖ እንደኛ ትምህርት ቤት በፈረቃም ቢሆን በአንድ ፈረቃም ይሁን ሁለት ፈረቃ መጠቀም ይችላል። በቂ መማሪያ ክላሶች አሉ። የኮቪድ-19 ወረርሽኝን ለመቆጣጠርም ኮሪው ዝግጅት ስለመደረጉ ነግረውናል። የመጀመሪያዎቹ አካባቢ ላይ ያው ተነፋፍቀውም ስለሚመጡ ምናልባት ያ ነገር ስጋ ስለሚኖር የሰነም ሆኖ እኛ ከነሱ ጋር ነው አብረን ምን ሆነው የግድ ያ ነገር እንዲኖር የዚህ የግንዛቤ ማስጨበጥ ስራው ተከታታይነት መሰረት ይጠበቅብናል። ለዛም ዝግጁ ነን። የልደታ ክፍለ ከተማ ትምህርት ጽህፈት ቤት ኃላፊ አቶ መላኩ ማህሪ በበኩላቸው በክፍለ ከተማው ባሉ አብዛኞቹ ትምህርት ቤቶች ምዝገባ መጀመሩን ጠቅሰው ለዚህ የሚረዱ የትምህርት ግብዓቶችና የክፍል ዝግጅት ስለመጠናቀቁ አስረድተዋል። በፈረቃ ካደረግነው ወይም ደግሞ ቀዳሚና ሁለተኛ ተባረውንም ሌሎችን ማማራጮች ብንጠቀም በቂ የሆነ ክላሶች ማስጀመር የሚችሉ ክላሶች አሉ ነው የሚለውን ኮንክሉዥን ውስጥ ነው። Zendro official. Zendro official.